ራሱን ያቀርበ የሚገኘው የደራሼ ብሔረሰብ የጋማ አባቶችን የሰላም ተምሳሌትነት ለወጣቱ ትውልድ እናስተላልፋለን በሚል መሪ ቃል በተዘጋጀው በዚህ ፌስቲቫል ላይ የተገኛችሁ የደራሼ ብሔረሰብ ሁሉ ወጣቱን እያሳየ ነው የሚገኘው። በዚህ ፕሮግራም ላይ እንግዲህ የተለያዩ ሰዎችና ልዩ ወረዳዎች ተገኝተዋል። ከነዚህ መካከል አንዱ የደራሼ ብሔረሰብ ሲሆን የደራሼ ብሔረሰብ ችጋርገን የሰላም ተምሳሌትነታቸው ከዞን አልፎ ክልል ከክልል አልፎ እንደ ሀገር ከሀገር አልፎ እንደ አፍሪካ ከአፍሪካም አልፎ ለዓለም ምሳሌ የሆነው